መልካም እንግዲህ ቀደም እንዳነሱት አማኞች ከፍተኛ የሆነ ይሁድ በሶት ባይቷርነት ይስማቸዋል ብለው አስተውልኛል። በርግጥ በቂ ናቸው ወይ የሚለውን ርግጠኛ አይደለሁም እንጂ የኦሮሚያ መጻፍ ቅዱሶች አሉ። አይታተሙ በቂ ናቸው ወይ የሚለው እሱ ላይ እንጠያየቃለ። አማኞች ግን እንደ አማኝ እንደ ክርስቲያን ሆድ ብሶት ካጋጠማቸው እነዚህ ሰዎች ኢየሱስ ክርስቶስን እንዲያቁኮ እናንተ መምህሮች በምን ረዳችኋቸው? ምክንያቱም አንዳማኝ እንዴት ሆድ ብሷል ኢየሱስ ክርስቶስን ይያወቀ? አኖች እናንተ ድካም አይደለም እን በትክክል ቀበላሉ በትክክል የመምህራን ድካም ነው። ይኸውልሽ ቤተክርስቲያን የሁሉም ናት። ክርስቶስ ለሁሉም በሁሉም ስለሆነ ማለት ብቻ በቂ አይደለም። የሁሉም መሆኗ በተግባር መታየት አለበት። በአላማ የኔን ቋንቋ ለመናገር የምትጠየፊ ከሆነ ቤተክርስቲያን ውስጥ ይከፋኛል። ስለ ሁለት ነገሮች ነው የሚከፋኝ። ወይ በማንነቴ ምክንያት ይከፋኛል፣ ወይ ደግሞ ቤተክርስቲያን ወደ ትክክለኛ ባህሪዋ ባለመመለሷ ይከፋኛል። ያንን ትክክለኛ ማየት እኮ ነው እንድናለን። How could I see? አላቆማ ይኸውልሽ እኔ ልሆን እችላለሁ። ያንስ አንዳማኝ ይመጣል ወደ ገዛ። አይ በነገራችን ላይ እድገት አለ። ዴቨሎፕመንት ኖ ባህል ሆኖበት ነው ቤተክርስቲያን ለምን ዴቨሎፕመንት አለ? ስፒሪቹዋል ዴቨሎፕመንት እንብላችሁ መንፈሳዊ እድገት አለ በክርስትና ውስጥ። በነገራችን ላይ አንድ ሰው ነገሮችን ቀደም አንቺ እንዳልሽው ከውቀት ከፍለን ነውና እናውቀው ማለት ነው። ስለ እግዚአብሔር ያለን ዕውቀት ይያደር የሚያድግ ነው። ክርስቲያኒቲ ፕሮሰስ ነው። ያ ፕሮሰስ ምንድነው? ዲቭናይዜሽን ነው። ወደ ዲቭናይዜሽን የምታድግበት ወደ እግዚአብሔር ከፍ የምትይበት ነው። ስለዚህ በድካም ውስጥ ያሉት ልረዳቸው ይገባል። በግንዛቤ በአመለካከት ምክንያት እጥረት ያለባቸው ሰዎች መርዳት መቻል አለብን። የወደቁትን ያነሳን ያነከሱትን ያብረታን ነው ወንጌሉ በነገራችን ላይ የሚሰበከው እንጂ የድግድ ደረጃችን ተመጣጣኝ ነው ማለት አይቻለም በነገራችን ላይ ማለት ነው። በተጨባጭ ደግሞ ቤተክርስቲያን ለትክክለኛ ዓላማዋ ዓላማው ደግሞ ያስከፋቸዋል። ቤተክርስቲያንን በትክክል ባህሪዋን የተረዱ አካላት እንዴ ቤተክርስቲያን ይሁሉ አይደለችም እንዴ? ምንድነው ለምን ከባድ ይሆናል? ምንድነው የማናት ቤተክርስቲያን? ቤተክርስቲያን በቋንቋ የምትገደብናት እንዴ? በባህል የምትገደብናት እንዴ? ለምንድነው እንደዚህ የሚደረገው ብለው የሚከፋቸው ሰዎች በጣም ይኖራሉ። ስለዚህ በዚህ ረገድ የማነው ድካሙ ካልሽኝ የምእመናኑ አይደለም፣ የተከፉ ሰዎች አይደለም፣ ባይተዋርነት የተሰማቸው ሰዎች አይደለም። በእኔ እይታ መምህራኑ እያለን እኔ በቋንቋው ማገልገል ካልቻልኩኝ እንዴት አድርጌ ነው ምእመኑ ለምን ትከፋለህ ብዬ ቡራ ከረዩ ብልበት ልለው አልችልም በፍጹም ማለት ነው። ይልቅ እኔ ቋንቋ ተምሬያለሁ ወይ ለህዝቡ ማገልገል በሚያስችለኝ መልኩ ከዚህ አንድ አገረ ስብከት ደምቢዶሎ ሄደህ አገልግል ካህን ሁን ወይም ደግሞ መምህር ሁን ብሎ በሚመደበኝ ሰዓት እኔ ደምቢዶሎዎችን ማገልገል በሚያስችለኝ ልክ ተዘጋጅቻለሁ ወይ ብዬ ራሴን መሞገት መቻል አለብኝ። ቀደም አንቺ እንዳልሽው መጻፍ የሚገባኝ ከሆነ ለምን አልጽፍም? በአውደ ምረት መናገር የሚገባኝ ከሆነ ለምን አልናገርም? በነገራችን ላይ ሌላም ዳታ ማቅረብ እንችላለን። ምዕራብ ሸዋ ላይ ማለት ነው፣ አሁን ምዕራብ ሸዋ ላይ በተደረገው ጥናት ማለት ነው፣ አብዛኞቹ ካህናትና ዲያቆናት ኦሮምኛ ቋንቋ የሚያውቁ ኦሮሞዎች ናቸው። ግን ምዕራብ ሸዋ ላይ የአፋን ኦሮሞ አገልግሎት አለ ወይ ስትይ የለም። ስለዚህ የዘመኑ የቤተ ክርስቲያን ተግዳሮት አንዱ የቤተ ክርስቲያን ሐዋርያዊነት በአግባቡ ያለመረዳት ፕሮብሌም ነው። ያ ካህን ያ ዲያቆን ያንን መዋቅር ይዞ ህዝቡን በሚያገለግልበት ጊዜ የዚህ ህዝብ ችግር ምንድን ነው ብሎ ለህዝቡ መፍትሄ መሆን በሚያስችለው መልኩ አለመስራቱ የኛ የመምህራን ችግር ነው። ለምሳሌ ማቴዎስ ምዕራፍ 5 ላንብበው እዚህ ምዕራፍ 5 ከቁጥር 43 ላይ ባልንጀራን ውደድ ጠላትንም ጥላ እንደተባለ ሰምታችኋል ይላል ኢየሱስ ክርስቶስ በተራራው ትምርቱ ላይ። አዎ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ተሆኑ ዘንድ ጠላቶቻችሁን ውደዱ የሚረግሟችሁንም መርቁ ለሚጠሏችሁም መልካም አድርጉ ስለሚያሳድዷችሁም ጸልዩ እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል የሚወዷችሁን ብትወዱ ምን ዋጋ አላችሁ ቀራጮችስ ያነኑ ያድርጉ የለም ወይ ወንድሞቻችሁን ብቻ እጅ ብትነሱ ብልጫ ታድርጋላችሁን አዛብስ ያንን ያድርጉ የለምን? እንግዲህ የሰማዩ አባታችሁም ፍጹም እንደሆነ እናንተም ፍጹማን ሁኑ የሚለውን ቃል እኮ ስለነገራችኋቸው በጥፊ የሚመታን ዙርለትና ይድገምህ የሚሉ ትምህርቶችን ነው ኢየሱስ ክርስቶስ አስተምሮ ሄደው። የትክክለኛው የቤተ ክርስቲያን ገጽታ ለምን አልተገለጸም ነው የምእመናኑም ጥያቄ። ትክክለኛው የቤተ ክርስቲያን ገጽታ ማንም ባይተዋር ማንም ቤተኛ የማይሆንበት ሁሉም
በእኩል ሁኔታ የሚታይባት ነው ትክክለኛዋ ቤተክርስቲያን። ቀድም የነገርኩሽ ቤተክርስቲያን ኩላዊት ናት ብለን የተናገርነው በተጨባጭም ቤተክርስቲያን የሁሉም ሆና ስትታይ የሚተገበር ነው እንጂ ያንዱን ቋንቋ ከመላእክት ዓለም የመጣ ነውና ተቀበሉት ብላ የምትሰብክ ከሆነ ቤተክርስቲያን ሊከፋሽ ይገባል ስለውነት ማለት ነው። ኖ ማለት መቻል አለብኝ ስለውነት። እንዴ ለካስተምሮች አሉ እንዴ? መናገር አለብኝ ስለውነት። አሉ እንደዚህ አይነት ከሰማይ ወረደ ቋንቋ አለሚ? ግዕዝ የመላእክት ቋንቋ ነው ብሎ በግልጽ በአደባባው ደምረት የሚያስተምሩ ሰዎች አሉ። ስለዚህ ይኸውልሽ ቤተክርስቲያን ወደዛ ትክክለኛ ባህሪዋ እንድትመለስ የመፈለግና የመናፈቅ ነው እንጂ እነዛን ሰዎች በጠላትነት የመፈረጅ ጉዳይ አይደለም። አሁንም እኛ ቤተክርስቲያን በቋንቋ ታገልግል በምንልበት ጊዜ ከሆነ ብሔር ጋር ወይም ከሆነ የፖለቲካ አይዲዮሎጂ ጋር እንደተላተምን ተደርጎ አይደለም መታየት ያለበት። እኔም ማቃትና የማምናት ቤተክርስቲያን በጸሎት ሃይማኖት ላይ በተደጋጋሚ ያነበነብጓት ቤተክርስቲያን የሁሉም ናት የምንል ከሆነ ሰው ኦሮምኛ ቋንቋ በመናገሩ ምክንያት በተለየ መልኩ የሚፈረጅ ከሆነ ይሄ ቤተክርስቲያን ትክክለኛ ገጽታ አይደለም። እኛ ለዚህ ዓላማ አይደለም እዛ እየተቀመጠ ነው። ምእመናንም የሆነው የተለየ ነው የተለየ ነው ለመንግስቱ ወንጌል የተለየ ነው ለዚህ ዓላማ አይደለም ብሎ በእነዚህ ጉዳዮች ላይ መስራት ተገቢ ነው እንዴ? አምቦ ላይ እኮ በተጨባጭ እኮ ታቦት አልሄዳለኝ ይሄ ቁቤ መጥቶ ነው በዚህ ቁቤ ምክንያት ታቦቱ አልሄዳለኝ ብሎ እኮ ተገትሮ እኮ የቆመ ካህን አለ እኮ እዚሁ አምቦ ላይ የተከሰተ ክስተት ነው። ይሄ ለምን አያስከፋሽም እንዴ? አሰላ በሚሄድበት ጊዜ እኮ የአሰላ ሀገረ ስብከት ላይ የነበሩ አባት ስማቸውን በዚህ ሰዓት መግለጽ አልችልም ተዋወቁት ይሄ ልጅ በኦሮምኛ በጣም እያገለገለን ያለ ልጅ ነው ሲባል ያሩሲን ጋላ እኮ ያቀናሁት እኔ ነኝ ራቁቱን ነው የሚሄደው ብለው እኮ የተናገሩ ሰዎች አሉ በቤተክርስቲያን ናት። ይሄ ለምንድን ነው የማያሳምመኝ? ይሄ ተገቢ አይደለም። እንደዚህ አይነት ጽርፈት በቤተክርስቲያን መጽሐፍት በትርጓሜው ላይ በትርጓሜው ላይ እኮ ጋላን ከኃጢአተኞች መደዳ እኮ አስቀምጦ በመዝሙረ ዳዊት ላይ ማለት ነው ግብረ ሰዶምን ከፈጸሙ በሎት ዘመን ከፈጸሙ አካላት ጋር እኮ አስተካክሎ እኮ ነው ትርጓሜው ላይ የሚያስቀምጠው። ያስተምሮ ፍልሰት ምለው ይሄንን ነው ቀደም እንዳልኩሽ ይሄንን አልተማሩትም እያልኩሽ ያለሁት በመሰረታዊነት ማለት ነው። ያስተምሮ ፍልሰት ሳይሆን ይሄ ትርጓሜ ነው በነገራችን ላይ ማለት ነው። አስተምሮ ዶክትሪን ነው። ትርጓሜ የፋክቶችን እውነታዎችን አይ ኮንቴክስቹዋላይዝ አድርገሽ ነው የምትተረጉሚው በነገራችን ላይ ማለት ነው። ስለዚህ ካስተምሮ ፍልሰት ይልቅ ቀደም እንዳልኩሽ እኔ በመሰረታዊነት ክርስቲያኖቹ የተከፉበት ምክንያት በቤተክርስቲያን ውስጥ ያለው የአገልግሎት ሁኔታ አንድን ማህበረሰብ በተለየ መልኩ የሚያገል አይነት ነገር አለ። ይሄንን አልተማሩትም እያልኩሽ ያለሁት በመሰረታዊነት ማለት ነው። ያስተምሮ ፍልሰት ሳይሆን ይሄ ትርጓሜ ነው በነገራችን ላይ ማለት ነው። አስተምሮ ዶክትሪን ነው። ትርጓሜ የፋክቶችን እውነታዎችን አይ ኮንቴክስቹዋላይዝ አድርገሽ ነው የምትተረጉሚው በነገራችን ላይ ማለት ነው። ስለዚህ ካስተምሮ ፍልሰት ይልቅ ቀደም እንዳልኩሽ እኔ በመሰረታዊነት ክርስቲያኖቹ የተከፉበት ምክንያት በቤተክርስቲያን ውስጥ ያለው የአገልግሎት ሁኔታ አንድን ማህበረሰብ በተለየ መልኩ የሚያገል አይነት ነገር አለ። ይሄ የማግለሉ አይነት ነገር በመምህራኑ የግል ፍላጎትና የፖለቲካ ፍላጎት የተንጸባረቀ ነው እንጂ በአስተምሮ ግን አንድ ሁለት ብለን የምንቆጥረው የቤተክርስቲያን ትምህርት አይደለም። የቤተክርስቲያን አስተምሮ ነው ለማለት ቅድም ባልኩት ዶግማ ውስጥ መኖር መቻል አለበት፣ ወይም ደግሞ ቅድም በጠቀስኩት ፓትሪስቲክ ፋዘርስ ሐዋርያን አቦ በምንላቸው አባቶች ትምህርት ውስጥ መኖር መቻል አለበት። በነቢያትና በሐዋርያት ውስጥ ትምህርት ውስጥ ይሄ ከሌለ፣ በመጽሐፍ ቅዱስ ውስጥ ይሄ ከሌለ፣ በዶግማችን ውስጥ ይሄ ከሌለ፣ ቅዱስ ሲኖዶሱ ይሄን ካልደነገገ አስተምሯችን አይደለም። አስተምሯችን የተስተካከለ ነው። ቤተክርስቲያን አንድ የምትሆነው በአስተምሮ ነው ምልሽ ለዚህ ነው። ይሄን አስተምሮ ግን መነሻ በማድረግ የተለያዩ መሪዎች ወይም ግለሰቦች መምህራን የራሳቸውን የፖለቲካ ፍላጎት ከዳር ከማድረስ አንጻር ብቻ ነገሮችን እየተመለከቱ ቤተክርስቲያን በአንድ ቋንቋ ብቻ እንድትታጠርና ከአንድ ቋንቋ ከወጣች ፈርሳለች ብሎ ይነግሩናል። ማን ነው ያለው ቤተክርስቲያን በአንድ ቋንቋ ላይ ተመስርታለች ያለን ማን ነው? ሲጀመር ቋንቋ ራሱ መሰረት ነው ወይ? የቤተክርስቲያን አንድነት ለማሳየት እኛ በመንፈስ አይደለም ወይ በአስተምሮ አይደለም ወይ አንድ ይሆን ነው የኛ ጥያቄ ማለት ነውና፣ የአስተምሮ ፍልሰት አይደለም ለማለት ፈልጌ ነው። አስተምሮውን ግን ሰዎች ለግል ጥቅማቸው የሚያውሉበት መንገድ አለ። ለግል ጥቅማቸው ለፖለቲካ ፍላጎታቸው የሚያውሉባቸው መንገዶች አሉ። አንድን ማህበረሰብ ለመግፋት፣ አንድን ማህበረሰብ ለማጥላላት፣ ከሰውነት ተርታ ወጥቶ እንዲረዳ ለማድረግ የነገስታቱም ጣልቃ ገብነት አለ። ለምሳሌ በኃይለ ሥላሴ ዘመን እኮ የወጣው ፖሊሲ በግልጽ ማለት ነው ምንድነው የሚለው ኢትዮጵያ አንድ የምትሆነው በቋንቋ ነው ይላሉ። ስለዚህ ከአማርኛ ቋንቋ ውጪ ያሉ ሌሎች የአረማውያን ቋንቋዎች የሥራ ቋንቋ መሆን የለባቸውም፣ በቤተ እምነቶችም የአገልግሎት ቋንቋ አማርኛ ብቻ መሆን አለበት ይላል። ይሄው ነው አሁንም ድረስ እየመራን ያለው ማለት ነው። የሌሎችን ቋንቋዎች የአረማውያን ቋንቋ አሁን ይሄ ቤተክርስቲያን አስተምሮ አይደለም። ያስተምሮ ፍልሰት እንዳት ነገስታቱ ግን የፖለቲካ ፍላጎታቸውን ከዳር ለማድረስ አማርኛን የተለዩ አካላት የተለዩ ወገኖች የተቀደሱ ወገኖች ቋንቋ አድርጎ ከአማርኛ ውጪ ያሉትን ደግሞ የአረማውያን
ቋንቋ አድርጎ የመፈረጁ ነገር ሙሉ በሙሉ ከፖለቲካ መጥቶ የተጋባና ግለሰቦች ፖለቲካዊ ፍላጎታቸውን ከዳር ለማድረስ ይጠቀሙበት ነው እንጂ ያስተምረው ፍልሰት አይደለም ለማለት ፈልጌ ነው። መልካም ግን ከነዚህ አባቶች ጋር እንግዲህ አንዳንድ ሲያነሱ ግን ምንድነው ይሄ እናንተ ምረዳችኋቸው የሚለው ነገር ላይ እንደነነህራን እንዳጠቃላይ ክፍተቱን መቀበል መቻል አለብን በነገራችን ላይ ማለት ነው። ሐላፊነቱን የማንንም አበሳ ጭምር መቀበል መቻል አለብን ብዬ አስባለሁ። ግን ደግሞ በአፋን ኦሮሞ መገልገል አለበት በሁሉም ቋንቋ መሰራት አለበት ብለው ደግሞ የተለያዩ ጥረቶችን ደግሞ ያከናወኑ አካላት አሉ። ያው አልጎላም እንጂ ችግሩን ሙሉ በሙሉ ለመቅረፍ በሚያስችለን መልኩ አልሆነም እንጂ በአፋን ኦሮሞ የሰበኩ በአፋን ኦሮሞ የጻፉ ህዝቡ ጋር ሄደው ይሄ አግባብ አይደለም ምን ጨነቃችሁ እናንተ ቀደም አንቺ የምትዩ ማለት ነው እኛ ካገለገልን ነው ቤተክርስቲያን ወደ ትክክለኛ ኔቸሯ መመለስ ምን ይችላል ሃይማኖታችን እንደው የተመሰረተው የሁሉም ለሁሉም በሆነ ኢየሱስ ክርስቶስ ላይ ነው ይሄ መፍቴው ማክረፍ አይደለም መውጣትም አይደለም መተውም አይደለም ይልቁንም ቤተክርስቲያን ወደ ትክክለኛ ባህሪዋ እንድትመለስ መጋደል በራሱ ዘ ሚሊታንት ቸርች እርስ በርስ በውስጧ የምታደርገው ተጋድሎ ነውና ብለው ምእመናንን ያጸኑ በጣም ብዙ አካላትን ልንጠቅስ እንችላለን። ግን ምንድነው በፀሐይ ላይ ሻማ እንደማብራት ነው ወይም ደግሞ ድቅድቅ ጨለማን ለማጥፋት አንድ ሻማ እንደማብራት ያለ ነው እንጂ የሰሩ አካላት አሉ። ግን በቂ አይደለም ነው። ለምሳሌ የኦሮምኛ መጽሐፍ ቅዱስ መተርጎምና የተለያዩ መጽሐፍት መጽሐፍ ተብሎ ቢነሱ ነገሮች አሉ። በሚዲያም ሲወራ አየዋለሁ በነገራችን ላይ ማለት ነው። ይሄ በጥቂት ግለሰቦች ፍላጎት ነው እንጂ የሆነ ተቋማዊ አይደለም። ተቋማዊ የምልሽ ምን መሰለሽ ይሁን መጽሐፍ ቅዱስ ኦሮምኛ ትርጉም አለ። የኦኔስሞስ ነሲብ ትርጉም ነው በነገራችን ላይ መጽሐፍ ቅዱስ እንጂ የኦርቶዶክስ ቤተክርስቲያን ለካውን አማርኛው መጽሐፍ ቅዱስ ላይ የኦርቶዶክስ ቨርሽን አለ የላትም። አሁን በኦሮምኛ የኦርቶዶክስ ቨርሽን የሚባል ነገር የለም ሙሉ በሙሉ ማለት ነው አልተሰራም። መጽሐፍ ቅዱስ ትርጉም ላይ በዚህች ቤተክርስቲያን የተሰራ ሳይሆን እንደ ኦኔስሞስ ነሲብ ያሉ ሰዎች ያደረጉት በጎ አገልግሎት ውጤት ነው። ይሄ አሁን የመጽሐፍ ቅዱስ ትርጉም እንደሆነ ማለት ነው። የኦርቶዶክስ ቨርሽንን ትርጉም እንፈልጋለን የሚሉ በጣም ብዙ ጥያቄዎች አሉ። እስካሁን ድረስ አልተመለሱም። ትርጉም ተብሎ ከተቀመጠ በጣም ብዙ ዘመናት ነግዷል። እስካሁን ድረስ ምንም የተሰራ ነገር የለም። ሌሎች መጽሐፍትም ሲጻፉ በጎ አድራጊ ለቤተክርስቲያን እንዲናደርጋለን ብሎ ያሰቡ ግለሰቦች ያደረጉት ነው እንጂ በራሳቸው ተነሳሽነት እንደ ክርስቲያን ምልወጣ ብለው ስልታዊ አይደለም። በተቋም ደረጃ አልታመነበትም። በኦሮምኛ ወይም በሃዲኛ በውላይትኛ በሁሉም ቋንቋ የማገልገሉ ነገር በተቋም ደረጃ ስትራቴጂ አልወጣለትም፣ ስልት አልወጣለትም፣ ህግ አልወጣለትም። በዚህ መንገድ ነው እንጂ ለውጡን የምታመጪው ብጥቅጥቅ ባለ መንገድ ሰዎች በግለሰብ ደረጃ ስለቀኑ ብቻ አይደለም። ማለት መቼ ዘመኑ መዋጀት አለብን ከተባለ አንዱ ከዚህ ዘመን የምንጠቀመው ስልታዊ በሆነ መልኩ ስትራቴጂ ቀርጸን አስበን አቅደን እዚህ እንደርሳለን ብለን መስራት መቻል አለብን። በእንደዚህ አይነት እቅድ የተሰራ አንድ ስራ በቤተክርስቲያናችን የለም። ከአባቶች ጋር ከመንፈሳዊ መሪዎች ጋር ተወቃቅሳችሁበታል ወይ? ምክንያቱም ለመወቃቀስ በቂ የሆነ የእግዚአብሔር ቃል ስላለ እዚህ ላይ እንግዲህ አሁን እነዚህ አንድን ማህበረሰብ በተለየ መልኩ የሚጻፉ ነገሮች ኦሪጅናሊ ሲጻፉ በመጽሐፍቶቹ ያለበሩና በስርዓት ይገቡ ናቸው። ቨርሽኖቹ በተለያየ ጊዜ ሲታተሙ ሰዎች የግል ፍላጎታቸውን ለምሳሌ የመጽሐፍ ቅዱስ ቨርሽን ራሱ እኮ አከራካሪ ነበር ካኖናይዝ በሚሆንበት ጊዜ ማለት ነው። አሁን የጳውሎስ መልእክት እኮ ከዚህ በላይ ነው ብሎ አርጊው የሚያደርጉ አካላት አሉ። ከ14ቱ መልእክታት ውጪ ነው ብለው ማለት ግለሰቦች ልክ እንደ ጳውሎስ መልእክት አድርገው የጻፏቸው አሉ። ለምሳሌ የበርናባስ መልእክት አለ ለምሳሌ ማለት ነው። የለም አሁን እዚህ መጽሐፍት ውስጥ ካዶናይዝ በሚደረግ ጊዜ አልተካተተም። ስለዚህ እንደዚህ አይነት ስርዓቶች አሉ ለማለት ፈልጌ ነው። በቤተክርስቲያናችንም መጽሐፍቱ ከተጻፉ በኋላ ከጊዜ በኋላ ለፖለቲካቸው ፍላጎት እንዲመቻቸው ድጋሚ በሚታተሙበት ጊዜ አላስፈላጊ ይዘቶች ከመጀመሪያው ከኦሪጅናሉ በተለየ መልኩ የገቡባቸው ሁኔታዎች አሉ ለማለት ፈልጌ ነው እንጂ ኦሪጅናሊ በዚህ መልኩ ተጽፏል የሚል አርጊመንት አይደለም እያቀረብኩኝ ያለሁት ማለት ነው። አንድ ሁለተኛ ምን አደረጋችሁ? ይሄ በነገራችን ላይ የስርዓቱ ብቻ አይደለም አጠቃላይ መስረታዊ ችግርን የሚፈታው በነገራችን ላይ ቅድም ያልኩሽ ቤተክርስቲያን ሐዋርያዊት ኩላዊት መሆኗን በትክክል ምንግባባበት ከሆነ ያንን በሚያሳይ መልኩ ወደ አገልግሎት መግባት ነው በመስረታዊነት ማለት ነው። ማለት ብጥቅ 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 ያሉ ቅርንጫፎችን ከመንስ ሆሊስቲክ የሆነ ሶሉሽን መምጣት አለበት ብለን ነው ምናምነው በነገራችን ላይ ማለት ነው። ይሄን ለማድረግ ምን ሰራችሁ የሚለው ነገር በነገራችን ላይ እንግዲህ እንደየደረጃሽ ነው ጥያቄዎችን ስጠይቅ የምጠይቂው ማለት ነው። እኔ ሃይስኩል ላይ በመማርበት ጊዜ እንዲሁም ዩኒቨርሲቲ ላይ በመማርበት ጊዜ እነዚህን የማያቸውን ችግሮች በአካባቢ ካለው የቤተ ክርስቲያን መዋቅር ጋር በተለያዩ ጊዜያት ስነጋገር ነበር። በጣም በተለያዩ ጊዜያት ብዙ ነዋ ችግሩ። አሁን ይሄ ስርዓቱ ብቻ እኮ አይደለም ችግሩ፣ በቋንቋ ለማገልገል ችግር ነው ወይ? አይደለም ስርዓቱን እንቻለው ራሱ ብቴ ቋንቋ ለማገልገላችን ድካም ነው።
ለህዝብ መድረስ የሚችል መዋቅር አለመፍጠራችን ድካም ነው። ህዝቡን ሊያገለግሉ የሚችሉ ሐዋርያትን ጳጳሳትን አለመሾማችን ድካም ነው። ፍትሐ ነገሥቱ እንደውም ጳጳሳት በሚሾሙበት ጊዜ ህዝብ ያወቃቸውና የመሰከረላቸው መሆን አለባቸው ይላል በነገራችን ላይ ማለት ነው። እነዚህን ሁሉ ድካሞች በተመለከተ በተለያዩ ጊዜያት ስንጠይቅ ነበረ ስንሰራም ነበር በነገራችን ላይ ማለት ነው። ከመጠየቅም ባሻገር እኮ ለምሳሌ መምህራንን በማሰልጠን ረገድ በአፋን ኦሮሞ የሚያስተምሩ መምህራንን በማሰልጠን ረገድ በምዕራብ ሸዋ ሀገረ ስብከት በተለያዩ ዙሮች ወደ 5 ዙሮች አሰልጥኛለሁ። እኔ ብቻ አይደለሁም፣ በጣም ብዙ ቴዎሎጂያን የቤተክርስቲያኒቱ ልጆች በኦሮምኛ እንዲያገለግሉ አስተባብረናል። ደቡብ ምዕራብ ሸዋ ላይ ይሄን ሰርተናል። ቱሉ ቦሎ አካባቢ ሰበታ ላይ፣ በደሌ ላይ ይሄን ሰርተናል። መቱ ላይ ኢሉ አባቦራ ላይ መምህራንን የማሰልጠን ስራ ሰርተናል። በአካል ማስተማር ብቻ አይደለም፣ ፈንዱን ጭምር የማፈላለግ ምዕመናንን የማሳመን የማደራጀት ስራ ሰርተናል በነገራችን ላይ ማለት ነውና ይሄ መውቀሱና መክሰሱን ብቻ ሳይሆን ምናልባት እንደዚህ አይነት መምህራንን እያበዛን ስንመጣ ህዝቡ አስተማሪዎች ያገኛል፣ አስተማሪዎች እያገኘ ሲመጣ ይህ ችግር ይቀረፋል በሚል እምነት ሰርተናል። መጽሔቶችን ለማሳተም ሞክረናል። አንጋሉቡ የሚባል መጽሔት በማህበረ ቅዱሳን የታተመው በእኛ ነው የተጀመረው በነገራችን ላይ ማለት ነው። ማህበረ ቅዱሳን ላይ የአፋን ኦሮሞ የቴሌቪዥን መርሃ ግብር በእኛ ነው የተጀመረው። እኛንን እኛና የተለያዩ ወንድሞች ነን ፈንዱን ሬዝ የሚያደርጉልን ሰዎች አምጥተን በማህበሩ በተቋም ደረጃ በጀት ተበጅቶ ይሄ አገልግሎት መገልገል አለበት ብለን ብናምንም ያንን ከመውቀስ ግን ለምን በጎ የሚያደርጉልን ሰዎች አሰባስበን ፕሮጀክት ቀርጸን በዛ ገንዘብ አናገለግልም ብለን ኦቢኤስ ቴሌቪዥን ላይ ለመጀመሪያ ጊዜ በአፋን ኦሮሞ አገልግሎት የጀመረን እኛ ነን። አንጋሉቡም እዛ ነው የተጀመረው። ከዛ ውጪ ይሄ በዌብሳይት በአፋን ኦሮሞ ማስተማርን ለመጀመሪያ ጊዜ በማህበረ ቅዱሳን የጀመረን እኛ ነን። ስለዚህ ስላላረካኝ ነው ልገልጸውም አልፈልገው አሁን ካለው ችግር አንጻር ማለት ነውና ይሄን ችግር ለመቅረፍ በዚህ ረገድ በጣም ብዙ የተሰሩ ስራዎች አሉ። ኮሚቴን በማደራጀት የተለያዩ አገልግሎቶች መሬት እንዲይዙ ያደረግናቸው ነገሮች አሉ። ከዛ ውጪ እነዚህ መጽሐፍት በተመለከተ ጽሑፎችን በተመለከተ ከአባቶች ጋር ከሊቃነ ጳጳሳት ጋር በተለያየ ጊዜ አውርተናል። እንደዚህ አይነቱ ነገር የሚፈልገው የሲኖዶሱን ውሳኔ ነው በነገራችን ላይ ማለት ነው። ምክንያቱም ሌላ ስር ዋጽ ሊባል ይችላል። የቤተክርስቲያኒቱን መጽሐፍ ዝም ብለሽ መቀየር አትችም። ስለዚህ ሊቃውንቱ መተማመን መቻል አለባቸው። የቤተክርስቲያኒቱ ሊቃውንት ተማምነው የሲኖዶሱን ይሁንታ ማግኘት መቻል አለበት። ስለዚህ ሲኖዶሱ ላይ ሁሉ በእኩል እንዴት እኛን አንደርስታንድ ያደርገናል የሚለው ነገር ነው አከራካሪ የሆነብን ያለው እንጂ ከማቅረብ የታቀብንበት ከመጠየቅ የታቀብንበት ጊዜ አልነበረም። ፎርማሊ ለማለት ፈልጌ ነው። መልካም። በስተመጨረሻ እርሶ የወንጌል ሰባኪ ኖት፣ መምህር ኖት፣ ምን ይሰራሉ ከፖለቲከኞች ጋር? ፓርቲ ካላቸው ፖለቲከኞች ጋር፣ ከተለያዩ ሰዎች ፖለቲካ አቀንቃኞች ጋር ወንጌል ሊሰብኩ ነው ወይስ የእነሱን ፖለቲካ ሽፋን ለመስጠት ነው? ምን ይሰራሉ የሚለው የመጨረሻ ጥያቄ ነው። በጣም ጥሩ። በነገራችን ላይ ያው ቤተክርስቲያን የተመሰረተችው መንግስት እግዚአብሔርን ለመስበክ ነው ብዬ ነበር የተናገርኩት። መንግስት እግዚአብሔርን የምሰብከው ደግሞ በህዋ ላይ አይደለም፣ በሰው ልጆች መካከል ነው። የሰው ልጆች ደግሞ ፖለቲከኞች ይኖራሉ ነው። ፖለቲካ ደግሞ ይህን ዓለም ወይም ሀገርን የምናስተዳድርበት ሳይንስ ነው። ስለዚህ ይህን ቅድም የምድር ጨው ናችሁ እናንተ የዓለም ብርሃን ናችሁ ተብሏል የሚለውን ነገር ሳስበው የቤተ ክርስቲያን ልጅ በዚህ ሀገር ላይ ባለው አስተዳደር ባለው አሰራር አስተሳሰብ ላይ በጎ ተጽዕኖ መፍጠር መቻል አለበት የሚል ብርቱ እምነት አለኝ በነገራችን ላይ ማለት ነው። የቅርቡን ክስተት ግን መነሻ ማድረግ እንችላለን። ምናልባት እኔው ግልጽ ላደርግልሽ አንቺ ስፔሲፊክ ስላልሆንሽ ማለት ነውና አሁን ብዙ ሰዎችን በጣም ያከራከረው ያው በሚዲያ ጫጫታ ልክ ስለምለካ ነው ብዙ ሰዎችን የምለው እንጂ ያው እና በኤሊት ንግግር ልክ ስለምለካ ነው ብዙ ሰዎችን ያልኩት እንጂ አብዛኛው ምናልባት የገጠር ማህበረሰብ በዚህ ላይ ወከል ይችል ይሆናል አሁን በማወራው ማለት ነው። እና ለምንድነው ኃይለ ሚካኤል ሰላሌ ላይ በተከናወነው የካፋኦ ወይም ደግሞ ኦፌኮ መርሃ ግብር ላይ የተገኘው የሚለው ነገር ነው። እዛ ላይ ለምን ተገኘ ሳይሆን ምን አረክ ነው መባል ያለብኝ። እኔ በየትኛው መድረክ ተገኘቼ ወንጌለ መንግስቱን መናገር መቻል አለብኝ፣ የቤተ ክርስቲያንን መልእክት ማስተላለፍ አለብኝ፣ ለቤተ ክርስቲያን በሚጠቅመው ነገር ላይ መሟገት፣ መጠየቅ፣ ሀሳቤን ማሳየት መቻል አለብኝ ብዬ አስባለሁ። ስለዚህ እዛ መድረክ ላይ እድሉን ሳገኝ እኔ የተጠቀምኩት አንደኛ የባይተዋርነት ስሜት እንዳይሰማቸው፣ ቅድም የምልሽን ፕሮብሌም እነሱም የቤተ ክርስቲያኒቱ አካላት እንደሆኑ የዳር ተመልካች መሆን እንደሌለባቸው፣ አገልግሎቱ ሁሉንም የሚመለከት እንደሆነ አባቶቹ የሁሉም እንደሆኑ እየጠቀስኩኝ የቤተ ክርስቲያን አባቶች የምንላቸው ዘር ቆጥረን ነገድ ቆጥረን የነ እገሌ የምንላቸው ሳይሆን የነሱ ጭምር አባቶች እንደሆኑ፣ ስለዚህ ዳር ቆሞ ከመመልከት ይልቅ ወደ ቤተ ክርስቲያን ገብቶ አገልግሎቱ ላይ መሳተፍ፣ ዲያቆን መሆን፣ ካህን መሆን፣ ጳጳስ መሆን፣ አገልጋይ መሆን ነው እንጂ የሚጠበቅባችሁ
በዚህ መልኩ ዳር ቆማችሁ መመልከት የለባችሁም የሚልና የኦሮሚያ ቤተክነት ጭምር ያስፈልገበትን ምክንያት ነው ያነሳሁላችሁ። የኦሮሚያ ቤተክነትም ያስፈልገበት ምክንያት ይሄን የባይታዋርነት ስሜት ለመቀነስና ቤተክርስቲያን መዋቅሯን ለህዝቡ ተደራሽ ያደረገች በመጣች ቁጥር አገልግሎቱ ለሁሉም ስለሚደርስ በዚህ መልኩ ነው ነገሮችን መመልከት ያለብን የሚለውን መልእክትን ያስተላልፍኩት። ስለዚህ በመሰረታዊነት እኔ መታየት ያለበት እነገሌ ጋር ለምን ተገኘ አይደለም። በነገራችን ላይ እኔ ኦነስቶኝ የሚስማኝ ስሜት ብገልጽልሽ ማለት ነው ያ ጥያቄ በሌላ የፖለቲካ ፓርቲ መድረክ ብገኝ ምናልባት ላይነሳ ይችላል። አሁን ጦርነቱ እኮ ቤተክርስቲያኒቱ ውስጥ የመሸገው ለፖለቲካ የሚከራከረው አካል ነው እኔ እየተከራከረኛለሁ። ቀድም እንዳልኩሽ በሪዮት በፖለቲካ ሪዮት ብቻ ነገሮችን የሚመለከተው አካል ያ መድረክ የማን ነው ብሎ ያስባል። በዘር ነው የሚፈረጀው እሱንም በነገር ነው በሚነገረው ቋንቋ ነው የሚፈረጀው እንጂ ቤተክርስቲያን እንዳጠቃላይ ለሁሉም በሚሰጠው አገልግሎት ልክ አይደለም የሚፈረጀው። ስለዚህ እነማን ተገኙ የሆኑ ግለሰቦችን እንደ ሳጥናይል አድርጎ የፈረጃቸው ግለሰቦች አሉ። ሙሉ በሙሉ የሆነ ቅድም እንዳልኩሽ የተፈረጀ ቋንቋ አለ የዘረኝነት ማሳያ ተብሎ፣ የተፈረጀ ማንነት አለ የዘረኝነት ማሳያ ተብሎ፣ የቅድስና ማሳያ ተብሎ ደግሞ የተፈረጀ ማንነት አለ ቋንቋ አለ ቅድም እንዳልኩሽ ማለት ነው። ስለዚህ ከዛ እይታቸው አንጻር ስላልተስማማላቸው ካልሆነ በስተቀረ ኑፋቄም አልተናገርኩም። ከቤተ ክርስቲያኒቱ ትምህርት ጋር የተቃረነ ምንም ነገር አላስተላለፍኩኝም። ኢቭን እገሌን ምረጡ አላልኩኝም። እኔ እገሌን ምረጡ እገሌን አትምረጡ ማለት አልችልም ነው ያልኳቸው። ያው ምን ይላሉ አብረው ከተገኙ ምረጡ ማለት ነው አይደለም። ለምን መሰለሽ ይዘቱ ነው መታየት ያለበት። ቅድምም በነገራችን ላይ መቅደሙ ነው ቅድም ነው እኔ ብልጽግና ቢጋብዘኝ ይገኛል እኮ። ታዲያ እንዴት ላለው አሁን ሰው ከብልጽግናና ከካፋው አንዱን መምረጥ ካለበት እንዴት አድርጌ ነው ሁለቱን ምረጡ ልላቸው ብችለው? እኔ ኮይ ዜማን ቢጠራኝ ይገኛል እኔ አብንም ቢጠራኝ ይገኛለሁ። ና ኃይለ ሚካኤል ስለ ቤተክርስቲያን መልእክት አስተላልፍ ይለኝ ከምሬ ነው መልሽ ይገኛለሁ። እንዴ መድኃኒታችን ኢየሱስ ክርስቶስ በምኩራብ ስለተገኘ የአይሁድ ፖለቲካ አቀንቃኝ ነው ማለት እንችላለን እንዴ? ከጸሐፍት ፈሪሳውያን ጋር ስለተገኘ የሮማ ኢምፓየር ተቃዋሚ ነው ማለት እንችላለን እንዴ? ወይም ደግሞ ሮማ ኢምፓየር ላይ ስለተገኘ አይሁዳውያን ነፃ እንዳይወጡ ይፈልጋል ማለት እንችላለን እንዴ? ከነገሌ ጋር በላ ብለው እርግጥ ነው ተነቅፏል። ያነቀፌታ ሊኖር ይችላል። ከነገሌ ጋር ጠጣ ለነገሌ ያዳላል እሱ እንደዚህ ነው ከቀራጮች ጋር እንዲያደረገ ተብሏል። ያ ንግግር አይቀርም። ያን ሪስክ ወስደን ግን አማካይ እኩል መሆን ከተፈለገ እኔ ብቻ በማደርገው ሳይሆን ማህበረሰቡም በእኩል አይነት ሁኔታ ለኦሮሞ አገልጋዮች እድል ሊሰጥ ይገባል ብዬ አስባለሁ። የትኞቹም ተቋማት የትኛውም ስትራክቸር ያንን እድል ከሰጠንኛ ስለ ኦሮሚያ ቤተክነትም ይሁን ስለ ቤተክርስቲያን አጠቃላይ አገልግሎትም የማናወራበት ምክንያት የለም። እናም እዛ ላይ መገኘቴ የምርጫ ቅስቀሳ ነው ብሎ የሚያስብ አካል በትክክል ይህንን ሚስሊድ አድርጎ ሌላ የፖለቲካ ትርፍ ለማግኘት የፈለገ አካል ካልሆነ በስተቀረ እኔ አበክሬ ማብራራት የምፈልገው ነገር ምረጡ ማለቴም አይደለም። አይደለም ብዬ ካሰመርኩበት ከቃሌ በላይ ምንድን ነው የሚታመነው? የኔ በዛ ቦታ ላይ መገኘት ማለት ነው። ስለዚህ እኔ በመሰረታዊነት ቅድም እንዳልኩሽ ወንጌልን ለመስበክ መከተር አይኖርብንም ነው። ወንጌልን ለመስበክ በየትኛውም አይነት ሁኔታ ላይ ተገኝተን እንዴ ምንድን ነው ፕሮቴስታንቶች በየመንገዱ እኮ ነው የሚሰብኩት፣ በየታክሲው ነው እኮ የሚሰብኩት፣ ባገኟቸው አጋጣሚዎች ሁሉ እኮ ነው የሚሰብኩት። በነገራችን ላይ ማለት ነው መልእክታቸውን የሚያስተላልፉት። ስለዚህ እንደ እብድ የሚቆጥሯቸው ሰዎች ሊኖሩ ይችላሉ። ልክ ነው፣ ሚስአንደርስታንዲንግ ሊኖሩ ይችላል መጀመሪያ ላይ ማለት ነው። ሸውረር ያሉ እይታዎች ሊፈጠሩ ይችላሉ። እያደር ግን እየጠራ ይመጣል። በራሳቸውም መንገድ በራሳቸውም ሁኔታ ሆኖ እኮ እንደ እብድ እኮ ተቆጥሯል ሐዋርያቱ ማለት ነው። ቋንቋ ተገልጦላቸው ህዝቡን በሚያስተምሩበት ጊዜ እኔ ምንድን ናቸው እነዚህ ሁሉ ተብሏል። ቅድም አንቺን ባነሳችሁ መሰረት እኮ በአሪዮስ ፋጎስ አደባባይ እኮ ሐዋርያዊ ቅዱስ ጳውሎስ ተገኝቶ አስተምሯል። እና እዛ የአሪስቶትልን ፍልስፍና ተከተሉ ማለት ነው እንደ ሐዋርያዊ ቅዱስ ጳውሎስ ወይስ የሌሎችን ፍልስፍና ተከተሉ ማለት ነው? መልእክቱን ለማስተላለፍ የግድ መድረኩን መጠቀም መቻል አለበት ብዬ አስባለሁ። በነገራችን ላይ ቅድም ባነሳ ነው መልኩ ማለት ነው ፖለቲከኞቹም ሆኖ እኮ ቅዱሳን ተብሎ እኮ ቤተክርስቲያኒቱ እኮ እውቅና የተሰጣቸው ሰዎች እኮ አሉ። እና አብርሃ ጽዋን ማንሳት ይቻላል። እና አጼ ካሌብን ማንሳት ይቻላል። እንዴ ለምንድን ነው የትግራይ ክልል የአማራ ክልል ምክር ቤት የማታዩ? ሻሽ የጠመጠሙ ስንትና ስንት ቀሳውስት እኮ ፖለቲከኞች ሆነ እኮ በተግባር እናያለን። እስከዛ ልክ መሳተፍ እፈልጋለሁ ማለት አይደለም። እኔ በነገራችን ላይ እኔ እዛ ብገኝ የቤተ ክርስቲያንን መልእክት እስካስተላለፍኩ ድረስ እነዚህን አካላት በትግራይ ክልልና በአማራ ክልል ምክር ቤት ሻሽ ጠምጥሞ ፓርላማ ላይ ምክር ቤቱ ላይ የሚከራከሩ ፖለቲከኞችን ጀስቲፋይ ካደረጉ እኔን ጀስቲፋይ ማድረግ ለምንድን ነው የሚሳናቸው? ስለዚህ ከዚህ አንጻር ነው ነገሮችን መረዳት ያለብን ብዬ አስባለሁ። በጣም አመሰግናለሁ። እሺ ሰላሙኝልኝ። እሺ ተመልካቾቼ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።